በጣም እጅግ በጣም የሚገርማችሁ ወገቤን ያመኝ ነበር ኩላሊቴን ያመኝ ነበር የወንድ ፍሬ አብጦ ነበር በጣም በከፍተኛ ህመም ውስጥ ባለውበት ሰዓት የእግዚአብሔር ሰው ጋር መጥቼ ገስታውስ ገብቼ በሚያስገርም ታምራት አንድ ቃል ብቻ በወጣው በሚደንቅ ሁኔታ ከወገብ ህመም ከኩላሊት ህመም ነፃ ወጥቻለሁ የወንድ ፍሬ አብጦ የነበረው በሚገርመው በአንድ ቃል ተፈውሼ ነፃ ሰው ሆኜ ቆሜያለሁ ያለናለሁ ለጌታ ክብር እንደገና አስጦ ሌላው ያልተጠበቀ አዋጅ ነበረብኝ ያልታሰበ የሞት አዋጅ ታውጆ ከነበረበት ሐምሌ ወር ላይ እግዚአብሔር አምላክ ከሽጉጥ አስመልጦኛል አምልጬ መጥቼ ነው እዚህ ቦታ ላይ የቆምኩት ይላል ለጌታ ክብር እንደገና ሃሌሉያ ሃሌሉያ ለሰማቻል እግዚአብሔር በአባታችን በሐዋርያው አልፎ ለሚሰራ ለእግዚአብሔር መንፈስ አንደ ይሆነልኝ አስከራሚ ጉዳይ ማለት ነው ሐምሌ ወር ላይ ድንቅ ይሆናል አለ ማታ 8 ተኩል መኪና ቆሜ ወደ ቤት ስገባ ህጋዋቂ የሆኑ ሰዎች በሽጉጥ ሊገሉ ነበር በሌላ ኬዝ ነበር እግዚአብሔር ከዚህ ሽጉጥ ከመውት ያስመለጠኝ አንደኛ ሁለተኛ ደግሞ እንዴት ተሳካ የሚል እዚህ ጥቅስ ይሰጥ ነበርና በዛን ሰዓት ለይተ ገዛውና እንቻልኩት ተቀበላ እሷ ልትቀመጥ ስትል ነው አትቀመጭ ሂጂና ዝም ብለሽ አስነኪና ነው ያልኳት ሄደችና መጣችና አስነካችና ሄደች ሳምን ሳይሞላ ወደ አፍሪካ ሀገር ያለ ፓስፖርት ያለ ቪዛ ገበች አረ ቆማቹ በእግሮቻቹ ቆማቹ ለእግዚአብሔር አልከም ሃሌሉያ አላክሶ እንዲህ ያለ ነበርና አንድ አመት ከሁለት ወር ማለት ነውና በጣም ታምሜ ነበር አይኔ ተይዞ ነበርና አክም ቤት እጄ ነበርና አክሞች ማለት ነው አይቶ አንተ ኦፕራሽን መሆን አለበት አሉ ከዛ ተጨንቄ ወደ እግዚአብሔር ሰው ጋር እዚህ ጋር ኮንፈረንስ ነበርና ወደዚህ መጣሁት አለ ከዚህ ከመጣው በኋላ ተፈውሳችኋል አለ በዛ ሰዓት ላይ ያንን ፈውሱን ተቀበለ ሄርኩት ወደ አክም ቤት ላይ ሲሄድ እንዲህ አሉት ወደ ደርሰ መጣ አሉት ሲሄድ አይኑ ላይ የነበረው ማንንም በሽታ የለም አሉ ለጌታ ቆማችሁ እንልታ ጭብጨባ ሁለት ወር ሚስቴ ጠፍታ ነበረች አለ ሁለት ወር ሚስቴ ጠፍታ ግራ ተጋብቶ ማለት ነው አቅማጥቼ ወደ ገስታውስ ገባ አለ ወደ ገስታውስ ጋር ከገባ በኋላ የእግዚአብሔር ሰው እንዲያለ ተገኝታለች አለ አረ ኢየሱስ ጌታ ነው ተገኝታለች አለ ከዛ በኋላ ወጣውት ምገርም ነገር በ16 ሚስቴ ደወለች አለ ለጌታ ቆማችሁ እንልታ ጭብጨባ እንልታችሁ ሰማ ለጌታ ከፈለ ምገርም ነገር ብዙ አንድ አመት ሙሉ ማለት ነው በስራ በሮቹ ተዘግቶ ግራ ተጋብቼም ነበርና ምገርም ነገር በዛ ቦታ ላይ የኔ ንብረት ያለው ነገር ሸጭቼ ሁሉም ነገር ባዶ ከቀረው በኋላ የእግዚአብሔር ሰው ቃል አወጣ አሁን ከዚህ ዳይቃ ጀምሮ ተከፈተ ያለ ምገርም ነገር እስከዛሬ ድረስ የማይቀረጥ በሮቹ ተከፍቷል ያለ ነው ለጌታ እልልታ ጭብጨባ እሺ ክብር ይገባዋል ሰባት ሆነን እዚህ ደጅ ቆመን سنላቀስ ታቃላችሁ እስኪ የምታቁ ለእግዚአብሔር ክብር እዚህ ቤት ሰው ተቆሞን ነው የመጣ ነው ጎፋ ያለ የእግዚአብሔር ሰው ሁሉ ጊዜ እመኛለሁ እሱ ጋር ለመሄድ ማለት ነው በቃ በልጆች መውጣት አልችልምና አንድ አገልጋይ ቤታችን መጣና ለሰባት አመት ነው እሱ ለአንድ አመት አለ ሰባት አመት ጌታን ካገኘን 8 አመት ነው ለሰባት አመት ምንም የሚበላ የለም የሚቀመስ የለም እግዚአብሔር ግን ከኛ ጋር ስለሆነ አንድ ቀን ልክ ሰዓቷ ስትደርስ እግዚአብሔር ያዘጋጅ ነበር አብ ሃሌሉያ ኢየሱስ አምስት ልጆች አሉን በእውነት ነው ማለትቹ ምንም የሚበላ የሚቀመስ የለም ግን እግዚአብሔርም ከያዝን በኋላ እግዚአብሔር ስለስሙ ሲል ስለቃሉ ሲል ልክ ሰዓቱ ሲደርስ ልጆችን ይመግብ ነበር ሃሌሉያ እንደዚህ እንደምታዩ ተወፍሮ ሁሉም ብር ያለው ነው የሚመስለውና አንድ ብር ግን በኪሱ ሳይኖር ይወጣል ሲመጣ ምንም የለም ሰዓት ሲደርስ ግን እግዚአብሔር ለልጆቹ ምግብን ያመጣል ሰው ያመጣል እና
በጣም ተጨንቄ የእግዚአብሔር እኔ የእግዚአብሔር ሰዎች ይመጣሉ ምንም ቤቴ ለውጥ የለም የማልሄድበት ቸርች የለም ምንም ለውጥ የለም ሂዱ እስቲ የእግዚአብሔር ሰው እስራኤል ዳንስ አደጂዱ እግዚአብሔር ያገኛቸዋል አለ አሜን ብለን መጣን ማለት ነው ልክ ስንመጣ እንደውም የመጀመሪያ ለኛ ነው የተተነበየው ታስታውሳላችሁ አምስት ልጆች ይዘን እዚህ ጋር ስናለቀስ ኑ እንደውም የምትችሉትን አርጉ ተብሎ የእግዚአብሔር ሰው የለም ነብይ ግሩም ነበርና ሁሉም ገንዘብ ወደኛ ይዘው መጡ እንደውም አለ የእግዚአብሔር ሰው ነብይ ግሩም እኔ አተመለሱ በቃ አለ እኔ እውነት እግዚአብሔር ቀብቶኝ ከሆነ እነዚህ ሰዎች ባርኮ እግዚአብሔር እንዲያሳየኝ ፈልጋለሁ ብሎ አለቀሰ በእውነት የእግዚአብሔር ሰው ክብር ስጡ ለጌታ የእግዚአብሔር ሴት ነብይ ሃኒቾን ጌታ አብዝቶ አብዝቶ ይባርካት እግዚአብሔር አብዝቶ ይባርካት እሷም አልቅሳ ለኛ በረከትን ሰጣናለች ከዛን ቀን ጀምሮ በእውነት ላቸዋለሁ የተሰጠን ገንዘብ እዚ ነው ግማሹን የሰጠነውና 1000 ብር ብቻ ይዘን ገባ ያንን አስቤዛ ለልጆች የገዛው ከዛን ቀን ጀምሮ በእውነት ነው ምላቹ የሥራ በር ማሽኖች ነበሩት ድርጅት ነበር ያ ሁሉ ተዘክቶ ጨለማ ውስጥ ነበርን ግን እግዚአብሔር ለስሙ ሲል ልክ ድሪል ሲገዛ በረከት አለው ከዛ በኋላ በሙሉ የእንጨት ማሽኖች በሙሉ ምንም ያለምን እኛ 10 ብር ይከብደን ነበር በ15000 በ30000 በምን በሙሉ ማሽኖች ቤት ገብተዋል ለእግዚአብሔር ክብር እልልታ ጭብጨባ ለጌታ ችን የምትለው እንደዚህ ነው ከእድሜዋ ከ16 አመት ጀምሮ የጡት በሽታ ነበረባት እና በዛው በ16 አመቷ ላይ ተቀዳ ከዚህም በኋላ ያው ማጥባታችም ሌላ ችግር መጣል ተብሎ ተሸክማት ኖር ነበር ወደ እግዚአብሔር ሰው መጣች እግዚአብሔር ሰው ይያለፈ አለች እንደዚህ ነካና ተፈውሰሻል አለኝ አለች ከዛ አብጦ ነበር አለ ጡቴ ከጎፋ ወጥቼ ሳሪ ስደርስ እብጠቱ የለም አለች ኢየሱስ ጌታ ነው አረ ክብር ለኢየሱስ ይሁን እሱም ብቻ አይደለም አለች እጄ ላይ ውሃና ዘይት ነበር አለች ያንን በእጄ እንዲያስኩኝ ነበር የእግዚአብሔር ሰው እንደዚህ ነክቶኝ ያለፈው አለች እኔና ልጄ ለ8 አመት እሳትና ጭር ነበርን ቤት ውስጥ አለች አንቺ መናፍቅ አንቺ ካድ ያለ ቤት ውስጥ ያሰቃየ ነበር አለች እቤት ገባሁና በዛ እጄ ጨበጥኩኝ ያንን ዘይት ተቀብቼ ጨበጥኩኝ አለች ያንኑ እለት ምሽት ማታ ላይ ልጄ ጌታን ተቀብሎልኛል ትላለች ደስ ያለው ሰው ለጌታ ክብር ያመጣልታል ያውላችሁ ሰው እዚህ አዲስ አበባ ላይ ተቀምጦ ኮንዶሚኒየም ቆጥቦ እንደምንም ብሎ ቤት ማግኘት አልቻለም እሱ ብቻ አይደለም ለፍቶ የሰራው በጎን እየፈረሰ ነው እቺ እህት እግዚአብሔር ሰው ጠራትና እንደዚህ አለ የት ነው የምትኖሩ ያላት የምትኖርበት አገር ተናገረች ስሙ አልገባለው ከዛ እንደዚህ አላት ከማይታወቅ አገር አላት 15/2015 ላይ ተቀምጦር ላይ ነው ገስታውስ የገባችው ከማይታወቅ አገር አላት ይሄ 15 ሳይልቅ አለ አዲስ አበባ ጠራሁሽ አላት አሁን ይሄ 15 ሳይልቅ 16 ሳይገባ ቀጥብራ እሱ አዲስ አበባ ገብታለች ለጌታ ክብር አታመጡም ወይ ኢየሱስ ጌታ ነው ገስታውስ ገብቻለች ከጡት ካንሰር ተፈውሻለሁ የጡት ካንሰር ነበረብኝ አሁን ነፃ ነኝ ትላለች ቆማችሁ ድጋመስቲ እንን ታች ይሰማ ሁይ ሁይ ወዶ ባለው ብራንች ላይ እየተካፈልኩ ያለ እህቴ ግብጽ ሀገር ለ8 አመት ወደ ካናዳ ፕሮሰስ እየሞከረች እንቢ ብሏት ነበር ስለዚህ ፎቶዋን ይጄጄ በኔጋ ሲያልፍ አፖስትል ባክን በየዝም በየአስያስኩት ሲይዘው ሳሲዘው እሱ ደግሞ ተይሳካላት ብቻ ነው ያለው አሜን አልኩኝ እግዚአብሔር ይመስገን ከአንድ ልጅ ጋር ቤተሰብ ምናምን ምንም የዘመድ ልጅ በሌለበት ሙሉ ወጪ አንሸፍሸፈነው ስፖንሰር ሆነዋት ወደ ካናዳ አሁን በቅርብ ወደ አዲስ አበባ መግቢያ ላይ በራለች ሌላ ደግሞ
ለኔ ደሞ ገስታውስ ገባ ነብዩ ከዝቤት በራይ ነው የሚያገለግለኝ ራይት ሳክቱ ተምቢ መስክር ያለውና ኦንላይን ላይ ማንተኑ ላይ ማየት ይችላልች ከዛ በራይ ብቻ አገልግሎይ ማለት ነው ከዛ በራይ ለኔ ምንድነው ያለኝ የእግዚአብሔር ልጆች ያሳዳጊ ልጆች ያሳዳጊ አደርግሻለሁ ይልሻል ብሎ ነው የጠራ የነገረኝ ከዛ በኋላ ገስታውስ ገባ እኔ እንደዛ እንዳልኩ አያቀኝም ግን ገና የትምርት በር ወደ ውጪ እንደሚከፈተልኝና እርሱን እግዚአብሔርን እንደማገለግለው ነገረኝ እኔ በመድራዊ አራት አይነት ዲግሪዎች ተምሬያለሁ እነዚህን ዲግሪዎች እግዚአብሔር ወደ መድራዊ ስራ ሳይሆን ወደ ሰማያዊ አገልግሎት እንደምገባ በራይ ነግሮኝ ነበር ማለት ነው ያንን ነገር እኔ ለሱ አልነገርኩም እሱ ግን በተግባር ነገረኝ ማለት ነው ከዛ በኋላ 2015 ማለቂያ አካባቢ ጳጉሜ ጸሎት ለመሄድ አዲስ አበባ ነበር ጸሎት እዚህ ያሳለፍኩት እኔ ወላይታን መኖርውና እሱ ኮንፈረንስ አርጎ ነበር የኮንፈረንሱ መጨረሻ ምሽት የሱ ወንድም ነብይ ደነቀም ይባሉ አሉ ከዚህ በፊት እግዚአብሔር ማንኛውም ስራ ትቼ ለወንጌል ስራ እንደምወጣ እግዚአብሔር በሳቸው ነግሮኝ ነበርና ላስለቅቅልሽ አለ ፓስፖርት ይዤ ነበር ዛ የተገኘው እነሱ አልነበሩም አዎ በየሰል ያንቺን ነገር ያዘው ሞተ ተመታ አለ ለካኔ ሰፈር ላይ ማላቀው ሰው ማለት እንደዚህ ይሆናል ማን ጠብቀው ቤተሰብ ላይ እንደዚህ አይነት ነገር ሲያርጉብኝ ነበር ማለት ነው ያን ነገር እግዚአብሔር ተበቀለ ልክ ጳጉሜ ጸሎት ላይ ያለው እኔ መጸልይበት ቸርች ላይ ፖስታ ይዤ ነው ለጸሎቱ ርሶችን ይዤ ሄድኩትና ለጓደኛዬ በሐዋርያው እስራኤልን አሳይቷት ማለት ነው አንቺ ወሰሽውን ፖስታ እኮ እኔ ሲጀመር በፖስታውን ከመጸለይ በፊት ዘርዘርቼ ነበር የሱን አካውንት ወስጄ እግዚአብሔር ወይ ከሐዋርያው ጋር መኖርህን ካለክ እባክ ለኔ እርዳኝ ብዬ ማለት ነው ለሷ ለጓደኛዬ ወላይታ ለምትኖረው እኔ አዲስ አበባ እየጸለይኩ ሐዋርያው ጋር እኮ ፖስታውን ወስደሽ ተሳካልሽ ይሳካልሽ ብሏል አለችኝ እግዚአብሔር ይመስገናል ከዛ ኋላ ከዚህ ጸሎት አጉሜ ጠርሰን አዲስ አበባ ወላይታ ሲሄድ እሱ በሱ በኩል ተናግሮኝ ነበር አሜሪካ በር እንደሚከፈትና ፓርሻል ስኮላርሺፕ ተከፍቶልኛል ማለት ነው ፓርሻል ስኮላርሺፕ ተከፍቶ ግን አሁን የቪዛ የኤርፕሌን ቲኬትና እዛ መኖር የመኖሪያ ቤት የምግብ የምናምን ስለሌለኝ እግዚአብሔር እንደጀመረው በሱ እንዲጨርስልኝ ነው ይዤ መጣሁ እሷ የምትለው የእግዚአብሔር ሰው አጋጣሚ ሆኖ ጋስታውስ ገባኝ ጋስታውስ ገብቼ ከዛ በፊት ሁለት ዙር ውርጃ የሆነብኝ ነበረ ሶስተኛ ጸንሼ እንደመጣሁኝ የእግዚአብሔር ሰው እንዲያለኝ ከዚህ በኋላ ጭንገፋ አይሆንብሽም የሚያምር ነብይ ወንድ ልጅ ተወልጃለሽ አለኝ ይሄውና እግዚአብሔር እድል ሰጥቶኝ ነብይ ወንድ ልጅ ወልጄ መጣሁኝ የሱ ደግሞ በጣም የሚገርም ነው ከ1990 ጀምሮ እስካሁን ድረስ ነስር ይነስርብኛል ከ1990 ጀምሮ ነስር ሁሉ ጊዜ ይነስርብኛል እሱ ብቻ አይደለም የወለድኩት ልጄ ራሱ 5 አመት ሙሉ ነስር እየነሰረበት የነበረ የእግዚአብሔር ሰው በአንድ ቃል ከዚህ በኋላ ባንተ ላይ አይቀጥልም አለኝ ጋስታውስ ላይ ያንድም ሰምቼ ከወጣው ጀምሮ እኔም ላይ ነስር የለም ልጄም ላይ የለም ሁሉ መልካም ሆኖልኛል እቴ ደሞ ያለች ያለችው ጋስታውስ ገብቼ ሐዋርያው ጋር እዛው እንደገባሁኝ እንደዚህ አለኝ ነብይ ወንድ ልጅ ተወልጃለሽ አለኝ ይሁንና እግዚአብሔር አምላክ የሚገርም እንደተናገረው እንደ ቃሉ ወንድ ልጅ ሰጥቶኝ ልጅ ይዤ መጥቻለሁ የሷ ደሞ በጣም የሚገርም ነው ገስታውስ ውስጥ እንደገባች ለሌላ ጉዳይ ለማስጸለይ ነበር አመጣጧ ባልተጠበቀ መንገድ የሚያምሽ ነገር ታውቂያለሽ ሲል አላውቅም ሲል ልብሽ ላይ ያለውን እግዚአብሔር በሽታ ነቅሎታል አለኝ ባልተጠበቀ መንገድ ልቤ ላይ ያለው ከፍተኛ ህመም አሁን የለብኝም ነፃ ወጥቻለሁ አንድ ሰው ለጌታ አለል ማለት የምችል ካለ ከፍ አርጎ ድምጹን ኢየሱስ ጌታ ነው እቴ ደሞ ያለች ያለችው አንድ ፕሮግራም እዚህ እንደመጣውኝ በሚደንቁነታ የዛሬ ሳምንት ነብይ ግሩም እዚህ ቦታ ላይ ቆሞ በስልክሽ የምስራች ተሰሚያለሽ የጠፋ ወንድምሽ ተገኝቷል አለኝ በኤስኤን ስልክ ተደወለልኝ ወንድሜ ተገኘ ለእግዚአብሔር አብ ታስሮ የነበረ ረጅም አመት ታስሮ የነበረ እግዚአብሔር አምላክ ፈቶት የምስራች ሰምቼ ለመስጋና መጥቻለሁ